በኮንትሮባንድ ወደ አዲስ አበባ የሚገቡ የንግድ እቃዎች መጠን እየጨመረ መምጣቱ ተገለጸ ሳጅን ፈለጉ ሻሻግሬ የዚህን ዜና ዝርዝር እንደሚከተለው ታቀርበዋለች በጉለሌ ክፍለ ከተማ ወረዳ አስር አካባቢ በርካታ በኮንትሮባንድ እየገቡ የቦንድ አልባሳትንና ተጠርጣሪዎችን ፖሊስ በቁጥጥር ስራ ውሏል የክፍለ ከተማው ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ተስፋ ወልዳህና እንደተናገሩት በህገ ወጥ መልኩ ተከማሽቶ የተገኘውን የወንድ አልባሳት ለአቃቂ ቃሊቲ ጉምሩክ ኮሚሽን ቅርንጫፍ ጽፈት ቤት በማስረከብ በሦስት ተጠርጣሪዎች ላይ ምርመራ የማጣራት ስራ እየተካሄደ እንደሚገኝ ገልጸዋል የተለያዩ የኮንትሮባንድ አልባሳቶች ይገኛሉ በሚል ከማህበረሰቡ በደረሰን ጥቆማ መሰረት ከአዲስ አበባ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ጉለሌ ምድብ ችሎት በሰጠን የመበርበሪያ ትእዛዝ መሰረት መኖሪያ ቤት ውስጥ ገብተን ብርበራ ስናከናውን በብርበራው መሰረት 17 ቦንዳ ያገኘን በመሆኑ ምርመራችንን እያካሄድን እንገኛለን የአቃቂ ቃልቲ ጉምሩክ ኮሚሽን ቅርንጫፍ ጽፈት ቤት የኮንትሮባንድ ክትትልና ከፍተኛ ኦፊሰር የሆኑት አቶ ወንዶ ወሰን ስዩም በበኩላቸው በከተማችን የኮንትሮባንድ እንቅስቃሴ ከባለፈው አመት ጋር ሲነጻጸር እየጨመረ መምጣቱን ተናግረዋል ኮንትሮባንድ እንቅስቃሴ በከፍተኛ ሁኔታ እየጨመረ ነው ያለው ካለው ሳስቲክስም ስንነሳ ከዛሬ አመት በፊት የነበረው እስከ 6 ቢሊዮን ብር ነበረ ሚያዘው በአመት አሁን ወደ እስከ 11 ደርሷል በአሁኑ ሰዓት ስለዚህ ከአመት አመት እየጨመረ ነው ያለው ያም አንዳንዴ የግንዛቤ ጥረት በሰው ዘንድ ያለ በመሆኑ ያን ደግሞ ለመፍታት እኛም ከፍተኛ ጥረት እያደረግን ነው በትምህርትም ጠቋሚዎቹንም ከባለዶቻ አካላት ጋር በመተባበር ለመስራት እየጣር ነው በህገ ውጥ መልኩ የሚደረጉ የንግድ እንቅስቃሴዎችን ለመቀነስ የሚመለከታቸው ተቋማት በቅንጅት እየሰሩ እንደሚገኙ የተገለጸ ሲሆን ህብረተሰቡም የተለመደ አጋርነቱን አጠናክሮ እንዲቀጥል መልእክት ተላልፏል አብዛኛውን ጊዜ ፖሊሶች ከኛ ጋር በከፍተኛ ሁኔታ የተባብረን እየሰራ ነው ከፌዴራል ፖሊስ ከአዲስ አበባ ፖሊስ ከተለያዩ የጸጥታ አካላት ከሚሊሻዎች በኦሮሚያ ክልል አካባቢም ካሉ ከሚኒሻ አባላቶች ጋር ተቀናጭተን እየሰራ ነው እንደዚህ አይነት ድርጊቶች ካሉ የተለያዩ ጥቆማዎችን ለጸጥታ ካሉ እየሰጡ የማስያዝ ክህሎቱ እንዲኖራቸው በእኛም በኩል ይህንን አጠናክረን እንደምንቀጥልና ማህበረሰቡም ይህን አጠናክሮ እንዲቀጥል አሳስባለሁ